የመከላከያ ሠራዊት አባላት ከራስ በላይ ለሃገርና ለሕዝብ የሚለውን የመከላከያ ቁልፍ እሴት በተግባር እያረጋገጡ ይገኛሉ። ከምንጊዜውም በላይ የላቀ ጀግንነት እየፈጸሙም ነው። እናት ሀገሩን የሚወድ መከላከያ ሠራዊቱን እንዲቀላቀልም በግንባር የሚገኙ የሠራዊቱ አባላት ጥሪ አቅርበዋል። ጌታቸው ደግፈው። አሸባሪው የተነጎራሪ ቡድን ኢትዮጵያ ላይ ቃጣውን ጦርነት ለመመከትና ኢትዮጵያን ለመታደግ ወጣቱ መከላከያን እየተቀላቀለ ይገኛል። የሀገር ኩራት የሆኑት እነዚህ የመከላከያ ሠራዊት አባላትም በየተሰለፉበት ግንባር የተሰጣቸውን ተልዕኮ በመቀበል በጠላት ላይ ታላቅ ገድል በመፈጸም ላይ ይገኛሉ። የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን ግንባር ላይ ተገኝቶ የእነዚህ ጀግኖችን የትግል ታሪክ ተመልክቷል። አራቱ ላይ አጣልኩ እያለሁ የፏን ነው አራቱን ማስቀረው የፎም ማነው ስናይፈራቸውን በመማረክ አዚያ በኋላ ሰብዛል ሰጥቷቸው በየቦታው ነው እንትን ያደርገ አዚያ ያስቀረናቸው ማለት ነው። ጋንታ መሪሙኝም ሬዲዮም ይዤ ጦሬን ፍለፊት ማሳለፍ ሲኖርብኝ ከነሱ መልፌ ተርፌ ከተቀመጥኩ በቦምብ ነቅዬ ያሉ የተደራጀን ምሽግ አንድ ወር ሙሉ ተቋቁሞ በጭቃ በባርዘፍም እንጨትም ያጋደመ የሰራውን ምሽግ በዝዞሩ የቆፈረው ምሽግ ላይ ቦምብ ወርውሬ ወደ 5 ሚሊዮን ጁንታም ደምስሻለሁ። በጣም ትልቅ ኩራት መስማይ ዛሬም ነገ ለሀገሬ ሲል ሰዋለው ለሀገሬ ሲል ሞል ግን ህዝቦቿ ለዘላለም ትኑር። የመጀመሪያ ቀን ከሌሊቱ 9 ሰዓት አካባቢ ነው ግዳይ ሰጠኝ። ከፊት ለፊት ጥላት ይመጣል ተብሎ በታሰበበት ቀጠና ላይ ነው ፊት ለፊት ላይ ማለት ቀጠናው ላይ ሰጠኝ። ያው ጥንቁ ሁኜ ያንን ቀጠና በመጠበቄ ጥላት እንደተባለው ቢያንስ ከ20 ደቂቃ በኋላ በዛ በተባለው ቦታ መጣ። ሲመጣ ያው የመጣውን ጥላት ከፊት ለፊት ስላለው ያው አከርካሪውን በመምታት ጥላትን አሳፍሬ መልሻለሁ። በቀጣይ ደግሞ በሁለተኛ ቀን እንደዚሁ አሁንም አመራር የመጀመሪያውን ተሞክሮ ስላየ ሸጥ ነበረ ሸጡን እየፈተሽኩ ከፊት ይዳረኝ እየፈተሽኩ በመሄድበት ሰዓት አሃዷ የመጣች ነው። እየፈተሽኩ ሲሄድ ያው ጥላት ፊት ለፊት አጋጥሞኛል። ቦምብ በሽርጥ ሞልቶ በመያዝ አሳልፎ ከኋላ ሰራዊቱ ላይ የቦምብ ጥቃት ለማድረስ ነው። ከዛ እኔ አይቼው ነበር ባላየ በጎን አልፌ ያው የነበረውን ጥላት መትቼ ሸጥ ገብቶ የራሱ ቦምብ ፈንድቶ ያው ተሰውቷል ጥላት። የሠራዊት አባላቱ የመከላከያ ሠራዊት ቁልፍ እሴቶችን ሳይሸራረፉ በተግባር አረጋግጠዋል። ሠራዊታችን ይህን ሲያደርግ መጥቷል። አራቱ ከራስ በፊት ለሀገርና ለሕዝብ ያልተሸራረፈ ዲሞክራሲያዊ አስተሳሰብ፣ ምንጊዜም የላቀ ጀግንነት ይኖር፣ በማንኛውም ግዳጅ የላቀ ውጤት ማስመዝገብ ናቸው እና ከነዚህ ውስጥ ዋነኛው ከራስ በፊት ለሕዝብና ለሀገር የሚለው ነው። ሠራዊቱ ከራስ በፊት ለሕዝብና ለሀገር የሚለውን እሴት በማንኛውም አቅጣጫ በሄደበትም ሁላ በጠላት ወረዳም ሆነ እነዚህን ሲያከናውኖች መጥቷል። ወጣቱ ሀገሩን የሚወድ ከሆነ የእናት ሀገሩን ጥሪ ተቀብሎ በተግባር ግንባር በመሰለፍ ሀገሩን እንዲታደግ የመከላከያ ሠራዊት አባላቱ ጥሪ አቅርበዋል። እዛ ሆነ ከእናት አባቴ ጋር ከምትሆን እናት አባቴን ወደ ኋላ አስቀምጠ ለእናት አባቴናና ዘብቁምላት እናት ሀገሬን ውደዳት ለእናት ሀገሬው ባንዲራዋን መተካፋ አድርግልኝ ከኔ ጋር ከኔ ጎን ይምጣ ማንኛውም ወጣት ይምጣ ከኔ ጋር እኩል እንዲሆን እኔ የሰራሁትን ጀግንነት እንዲሰራ ሞት ያለውም ደግሞ ሞት ቀኑ ካልሆነ በቀር ምንም አይነት ሞት የለም ውትድርና ላይ ማለት ነው። አገሪን በጣም የምትወዳት ከሆነ በሞራን ሳይሆን እዛ ሆነ መተ እዚህ ጋር በመሳሪያ በጀግንነት ለእናት ሀገራችሁ ኑ የእናት ሀገራችሁን ጥሪ ተቀበሉ እናት ሀገራችሁን ውደዱ።